እንዴት ነው መጀመሪያ ይሄ ጥያቄ ያው ሲቀርብ በጣም ክሊር አልነበርኩም ምክንያቱም ድንገተኛ የሆነ ጥያቄ ስለነበረና ሌላ ነገር ላይ ስለነበረ ሐሳቤና ስራዬ እና ትንሽ ማሰብ ጠይቆኝ ነበር አንዴ ከወሰንኩ በኋላ ግን በጣም ነበር ደስ ያለኝ እንደውም በዛ አጋጣሚ እኔ በዛን ዕለት ጧት 3 ሰዓትም አልመሰለኝም ቃለ መሐላ ምክንያቱም አንድ የመረጃ ክፍተት ነበርና ከሰዓት የተባለ ነው የመሰለኝና ደውለውልኝ እንዴ ዘገየሽ እኮ ቃለ መሐላ አልመጣሽም ሲሉ በጣም በድንጋጤ ነበር ቶሎ ልብሴ ለባብሼ የሄድኩት ግን ያን ጊዜ ብዙ ጓደኞቼም ፓርላማ ለመምጣት ፈልገው ነበር ግን እንዳልኩሽ ሰዓቱ ግልጽ ስላልነበረ ሳይመጡ ቀርተዋል ግን ወንድሞቼ ከውጭ ሀገር መጥተው ለዚሁ ሰርሞኒ ከኔ ጋር ስለነበሩ አንድ ቤት ስለነበር ሁላችንም ለበዓሉ ለመድረስ ችለናል እኔ በጣም ልሽ በደስታ ነው የተቀበልኩት ትልቅም ኩራት ነው ትልቅ እድል ነው ምክንያቱም እንግዲህ ይሄ ትልቅ ኃላፊነት ነው ከስንት ሚሊዮን ሴት ስንት ደግሞ ብቃት ያላቸው ሌሎች ሴቶችም አሉ እኔ ለዚህ ቦታ ስመረጥ ከኩራት ነው እንዳልኩት የሚሰማኝ በቅንነት በታታሪነት እንዲሁም ህግንና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። ልጅነት ላይ ይታዩ የነበሩ ምልክቶች በተለይም በማያምኑበት ነገር ላይ የሚይዙት አቋምና በጉልበት የሚመጣን ተጽዕኖ ደግሞ ላለመቀበል የሚወስዱት እርምጃ በእድሜ እድገት ሂደት ከሚያገኙት ልምድና እውቀት ጋር ተዳምሮ የህይወትን አቅጣጫ ሳያስይዝላቸው አልቀረም። ዛሬ የጠቅላይ ፍርድ ቤት ፕሬዝዳንት ሆኖ ለመገኘት በቤንሻንጉል ጉምዝ አሶሳ ላይ ነበረ መሰረት የተጣለው። እንግዲህ እኔ ትልቅ ቤተሰብ ውስጥ ነው ያደግኩት። ያደግንበት አካባቢ ደግሞ ብዙ አይነት ባህል ያለበት ብዙ አይነት ቋንቋ የሚነገርበት እና ብዙ አይነት አስተሳሰብ የሚንጸባረቅበት ቤት ነው እና ቤተሰቤም ሰፊ ነበር እንደገና ደግሞ አካባቢዬም በጣም ነፃነት የሚሰጥ ነበር ይመስለኛል ይሄ አንድ ትልቅ ነገር ነው ምክንያቱም በአካባቢው በሴቶችና በወንዶች መካከል ያለው ልዩነት ያለው ተጽዕኖ ይቀራል ማለት አይደለም አለ ግን እኔ ባደግኩበት ጊዜ ከዛ አይነት ተጽዕኖ በተለያየ ምክንያት ነፃ ሆነን ነው ያደግነው ወተን ኳስ ከልጆች ከወንዶች ጋር ተጫውተን አምሽተን መተን ስራ ከሆነ ቤት ውስጥ ብቻ ስራ መስራት እንጀራ መጋገር ወጥ መስራት ብቻ ሳይሆን የዛ ፍላጎት የሌለው ሰው ደግሞ ሌላ አይነት የውጭ ስራ ላይም አስተዋጽኦ ሊያደርግ ይችላል እና ያ አይነት ሁኔታ ነበር በዛ መልኩ ገጠር እንደማደጋችን ያ አይነት ነፃነት መኖሩ ልዩ ሁኔታ ነው ብዬ አስባለሁ ከዛ በተረፈ ግን ዲሲፕሊን የስራ ባህል እውነት መናገር ላመኑበት ጉዳይ የመቆም ግን ብዙ ከቤተሰብ የምናገኘውም ነገር ያለ ይመስለኛል በዚህ ረገድ በተለይ እናታችን በጣም ጠንካራ ነበረች እናት አሁንም አለች በህይወት ትምህርት ካልተማራችሁ ወደፊት እድላችሁ የጠበበ ነው የእኛን አይነት ህይወት ነው የምትደግሙት አጥኑ እንግዲህ እሷ ለራሷ አልተማረችም አባቴ የተወሰነ ትምህርት ነበረው እሱ የከተማ ከንቲባ ነው እሱም ደግሞ በህዝብ አገልግሎት ዘርፍ እሱ ደግሞ የሚሰራውን እናያለን አንዳንዴ ደግሞ መናገር እና እንዲህ አርጉ ማለት ብቻ ሳይሆን በምሳሌነትም ደግሞ ትምህርት ይወሰዳል እና ከተማው መንገድ ሲከፈት
ውሃ ሲገባ መብራት ሲገባ ያኔ ወጣት ነው እሱም የነበረውን ደስታ እናያለን እና ከዚህ ደግሞ የህዝብ አገልግሎት ምን ጥቅም እንዳለው እና እንዴት አይነት እርካታ እንደሚያመጣ እየተገነዘብን እያየንም ያደግን ይመስለኛል። ስለዚህ የነበረው የቤተሰብ ኤንቫይሮንመንት በጣም ውስጥ የሚያሳድርብን በጎ ነገር አለ ብዬ ነው የማስበው። የመጀመሪያ የፌዴራል ጠቅላይ ፍርድ ቤት ፕሬዚደንት ሴት በመሆኗ ያውም ደግሞ ወይዘሮ መዓዛ አሸናፊ በመሆኗ በጣም ደስተኛ ነኝ። ደግሞ የምታስታውሱ ከሆነ ጊዜው ከፕሬዚደንት ሳህለ ወርቅ ሹመት ጋርም ተቀራራቢ የነበረ ጊዜ ነው። ስለዚህ እንደ አንድ ወጣት ሴት የተሰማኝ ስሜት ይሄ ዩፎሪያ የሚባለው አይነት ደስታ ነው የተሰማኝ ሴቶች ወደ አመራር ሲመጡ ሳይ። ደግሞ ይሄ ደግሞ ሹመታቸው እንዲሁ ቦታ ለማሟያ ሳይሆን ለስራው የሚመጥኑ ብቁ የሆኑ በመሆናቸው ያ ደግሞ ከዚህ በፊት በነበራቸው የስራ ሁኔታ የሚታይ ማስረጃ ወይም ሬፑቴሽን ያላቸው ሴቶች ወደ አመራር ላይ በመምጣታቸው ደስተኛ ነኝ። በተለይ ደግሞ ፍርድ ቤት ላይ ለፍትህ እና ለእኩልነት ጉዳዮች ለረዥም ዓመት በሰብአዊ መብት ተሟጋችነት ሲመሩ የነበሩ ሴት ናቸው ወይዘሮ መዓዛ። ስለዚህ እሳቸው ወደዚህ በመምጣታቸው ለውጥ እንደሚኖር ተስፋ በማድረግም ነው። እንደ ተቋም እንደ ሴቶች መብትም እና ችሎታ አንጻር ነው የማየው። በነበሩት አስተሳሰቦች ያው ሴቶች ከማጀስ ከአደባባይ በሚል የቱን ያህልም ቢማሩም እውቀት ቢኖርም እነሱን ወደ ሊደርሺፕ የማምጣቱ እንትን አልነበረም። ስለዚህ የአይነት አመለካከት ተሰብሮ ዛሬ ሴቶች በየቦታው በትልልቅ መሪነት ቦታ ላይ እየተመደቡ ነው ያሉት። ይሄ በእርግጥ ካለን እንትን አንጻር በጣም የሚያስደስት ነው። ሌላው ይሄ የትልቅ የፍትህ አንደኛው ካሉት ሶስት የመንግስት ምሰሶዎች አንዱ ይሄ ፍርድ ቤት ነው እና የፍርድ ቤት ለዘመናት እንኳንስ የሴት ፕሬዚዳንት አይደለም የሴት ዳኞች ቁጥር በጣም አናሳ ነው። ፕሬዚዳንት አይታሰብም፣ የሴት ዳኞች ቁጥር በጣም አናሳ ነበርና ዛሬ አስተሳሰብ ተስቶ የሴቶች ታለንትና እውቀት ታይቶ ይህን ትልቅ ተቋም እንዲመሩ ሲደረግ እኔ በሁለት መልኩ ነው የማየው። አንደኛው ከሴቶች አችመንት ከመሪነት ክህሎት አንጻር፣ ሁለተኛው መንግስት እንዲህ አይነቱን አስተሳሰብ እየሰበረ ሰዎች በሚመሩበት ሊመጥኑ በሚችልበት ቦታ ላይ እንዲህ አይነት ምደባ ማድረጉ ትልቅ ነገር ነው እና እኔ ደስተኛ ነኝ። ሴቶች እዚህ ቦታ ላይ ተቀምጠው ተቋሙን ሲመሩ በማየቴ ይህ አንዱም የሴቶች ትግልም ውጤት ስለሆነ ሪልኔ ይህን በጣም አፕሪሼት ናረኩት። ሀቀኝነትን፣ ሚዛናዊነትን፣ የፍትህን አስፈላጊነት ከእናታቸው እንደተማሩት ይናገራሉ። በህይወት ስኬታማ ለመሆን ደግሞ በትምህርት ከመበርታትና ተክቶ ከመስራት ውጪ ሌላ አማራጭ መንገድ እንደሌለ ጠንቅቀው እንዲያውቁ በመደረጋቸው ከትምህርት ጋር የነበራቸው ቁርኝት የጠበቀ እንዲሆን አድርጓል። መዓዛ በጣም አንድ የማደንቅላቸው ኳሊቲ ኦፕን ናቸው፣ ለሀሳብ ክፍት ናቸው። ስለዚህ የተለያየ ሀሳብ ያላቸውን ሰዎች ማኔጅ ማድረግ ይችላሉ። አዲስም ሀሳብ ሲመጣ ይቀበላሉ። ይሄ እንደ ለእኔ እንዳለቀዬ እንድሰራ ኤነርጂ የሚሰጠኝ ጉዳይ ነው። ሁለተኛ ደግሞ እንደ ወጣት ባለሙያ እንደመሆኔ መጠን እሳቸውን በተደጋጋሚ እንደሚሉት ይሄንን እንደ ሜንተርሺፕ እና ኮችንግ ወቅቱ ሰጁ ይሉኛል እና እኔም እንደዛ ነው የምወስደው። በእሳቸው ስር እየሰራሁኝ እንግዲህ የኔም አምቢሽን ሰፊ እንዲሆን ያበረታቱኛል። ስለዚህ ይሄም ሌላ የእሳቸው ኳሊቲ ነው፣ ማበረታታት እና ኦፕን መሆናቸው። ከዛ ውጭ ደግሞ ማንኛውንም የስራ ግንኙነት ፕሮፌሽናል በሆነ መንገድ የሚመሩ መሪ ናቸው። ይህንንም እወድላቸዋለሁ። በየቀኑ የስራ ግንኙነት አለን እና መሪነት ጥበብ ነው። ቅን ያልሆነ ሰው መሪ ቢሆንም ማስተባበር፣ መምራት፣ የዕለት ተዕለት ግንኙነት ማድረግ ሊቸግረው ይችላል። ስለዚህ አሁን በእሳቸው የማየው ትምህርት ብላስ ቅንነት ይህንን ሰፊ ተቋም ከመምራት አንጻር እንትኑ ቀላል አይደለም። ስለዚህ ከዚህ አንጻር ይህንን ተቋም እንደ አዲስ ማዋቀር፣ መስራት፣ ለለውጥ ማነሳሳት
እና እንትን ማድረግ ይሄ እንን ፈተና መቋቋም ለኔ ትልቅ እንትን ነው እና ይሄም የሳቸውን አስተዋይነትና ጥበብ ይገልጻል ብዬ ገምታለሁ እንደምታዩት ይሄኛ ግቢ ከፍርድ ቤት አንጻር ብዙ ነገር ያልተሟላለት የቢሮ ጥበት ያለበት በርካታ ሰራተኞች የሚስተናገዱበት ባለ ጉዳዮች ያሉበት ነውና ይሄንን አጣጥሞ መምራት በራሱ ትልቅ ጥበብ ነው የመጀመሪያ ዲግሪያቸውን በህግ ትምህርት ከአዲስ አበባ ዩኒቨርሲቲ የተቀበሉት ክብርት ማዓዛ ሸናፊ መጀመሪያ በከፍተኛ ፍርድ ቤት የወንጀል ችሎት ለሶስት ዓመታት በዳኝነት በሰሩበት ወቅት ነበረ የጊዜው ህግና አፈጻጸም በሴቶች ላይ አድሎ እንደሚያደርስ ያስተዋሉት። በ1985 ለኢትዮጵያ ህገ መንግስት አርቃቂ ኮሚሽን የሰብአዊ መብት ኮሚቴ አማካሪና ተመራማሪ በመሆን ሲቀጠሩ ግን ለሴቶች ህጻናት መብቶች ማስጠበቂያ ጠንካራ ደንቦችን በመቅረጽ ማገዝ ቻሉ። ከዚህ በኋላ ባሉት ጊዜያቶችም በተለያየ መንገድ የሴቶችን መብት ለማስከበር በሚያስችሉ የህግ ጉዳዮች ላይ በመሳተፍና ሐሳብ በማቅረብ አልፎም ሊታይ የሚችል ውጤት በማስመዝገብ ከፍተኛ አስተዋጽኦን ማበርከት ከመቻላቸው በላይ ሴቶችን በኢኮኖሚያዊ መስክ ሊያበረታ የሚችለው የእናት ባንክ ምስረታ ደግሞ ክብርት ማዓዛ በለተለት ስራዎቻቸው ከሚያስመዘግቧቸው ውጤቶች ባለፈ ትልቁ የሚታይ ድል መሆኑን ሁሉም የሚመሰክረው ነው። ዛሬ 20 ዓመት ተከባቢ ህግ ባለሙያዎች ማህበርን ወጣጠበቆቹን መስርተን ያኔ 8 ዓመት እዛ ዳይሬክተር ነበርኩኝ እና ከፍተኛ እንቅስቃሴ ነው ያደረግነው። ከታሪካዊ እንቅስቃሴ ነው የተደረገው። ህጎች እንዲሻሻሉ የቤተሰብ ህግ እንዲሻሻል፣ ወንጀለኛ መቅጫ ህግ፣ የጡረታ ህግ፣ የዜግነት ህግ፣ ሴቶች ላይ አድሎ የሚያደርጉ ህጎች በሙሉ እንዲሻሻሉ ግፊት አድርገን መንግስትም ደግሞ ያን ጥያቄ ተቀብሎ ለውጥ እንዲመጣ አድርገናል። በጣም በርካታ ሺህ ለሚሆኑ የተበደሉ ሴቶች የህግ ምክር በመስጠት እነሱን በመወከል ፍርድ ቤት በመከራከር እንደገና ደግሞ የጾታ እኩልነት የሚባለውን ራሱ አገራዊ ንቅናቄ ከፍተን ያንኛ ህግ ባለሙያዎች ማህበር ስራ ስንጀምር የሴቶች ጥቃት የሚባል ቃል የለም። እኛ ነን ያመጣነው። ጥቃት የሚባል ቃል የለም። የወሲብ ትንኮሳ የሚባል ቃል የለም። እኛ የፈጠርነው ቃል ነው እና ብዙ አሁን እንግዲህ አሁን እኛ ሀገር እየተረሳ ይሄድ ይሆናል፣ ግን ብዙ የሰራነው ስራ በዓለም አቀፍ ደረጃ ፊልም ተሰርቶበት ለበርካታ ትምህርት ቤቶች እንደ መማሪያ የሚገለገሉበታል እና እኛ ግን ያው እዚሁ ስላለ ታሪኩ ምናልባት እንደ ትልቅ ነገር ላናየው እንችላለን። እናት ባንክም እንዲሁ በአጋጣሚ አንድ ስብሰባ ላይ ስለ ሴቶች የኢኮኖሚ ሁኔታ በተለይ ደግሞ ሴቶች ንግድ ሲጀምሩ ስራ የሚሰሩበት ቦታ የለም የሚል ውይይት ተነስቶ አንድ ስብሰባ ላይ አንዷ ጓደኛዬ ንግድ ውስጥ ነው ያለችው እና ምንድን ነው ይሄ ሴቶች እኮ ብር ቢኖራቸው ቤት ይከራያሉ እኮ ይሄ ምንም እኮ ትልቅ ነገር አይደለም፣ የሚያስፈልጋቸው ሴቶች ገንዘብ ነው ስትለኝ ነው እንዴ አልሽ እንዴ ብለን ስብሰባውን ጥለን ወጥተን ሻይ እየጠጣን ይህን ሀሳብ መነጋገር ጀመርን። ወይዘሮ ሳራ አበራ ትባላለች። ከዛ በኋላ ተነጋገር ሌሎችንም ሴቶች አሰባሰብን። መጀመሪያ ፈራ ነው፣ ምክንያቱም አንዳንዶቹ ይቀልዱብን ነበር። ምን ሴቶች ደግሞ በየትኛው ገንዘባቸው ነው ባንክ የሚያቋቁሙት? ስለ ማይክሮ ፋይናንስ ነው የምታወሩት እያሉ አንዳንዶቹ ይቀልዱብን ነበር። እንደተባለውም ቀላል አይደለም። 3-4 ወር አሰብንበት። መጨረሻ ላይ ግን ቅድም ያልኩሽ ነው ራዕይ ቪዥን ስለነበረን ያንን ለማሳካት ችለናል። ኮቪድ-19 በጣም ፈታኝ የሆነ ሄደ ሲባል ተመልሶ የሚመጣ ችግር መሆኑ እንዳለ ሆኖ ለምሳሌ ዓለም ላይ በሴቶች የሚመሩ 5 ሀገሮች ናቸው ኮቪድን ለመቆጣጠር እንትን እድል ቀዳሚ እድል ያመጡት እና ይሄ በዓለም አቀፍ ደረጃ ብዙ ሲነገር ቆይቷል። ከዚህ አንጻር አሁን አገራችን እያደረገችው ያለችው ኤክስፔሪመንት ሴቶችን ወደ ከፍተኛ አመራር ቦታዎች ማምጣት ትልቅ ጥሩ ነገር ይመስለኛል። እንደውም እኔ አንዳንድ ጊዜ ይሄ ዶክመንት ቢደረግ ቢጻፍ፣ ምክንያቱም እያንዳንዱ ሴት ኃላፊዎች ባሉበት ቦታ ምን የተለየ ነገር ነው እያመጡ ያሉት? አፕሮቻቸው እንዴት ነው? ውሳኔ ሲሰጡ ኢንቱ አካውንት የሚወስዱት ነገሮች ምንድን ናቸው? ይሄ ደግሞ
لم دبي كمتنا سيتوچو بهي كوفيد 19 لما كلاكل لما قطاترنا غوداتونم لما كنس سايقويو تاكلاي مينستيرو ي مينستيرال كوميتي اكواقومو نبر اندمتاستاوشو نا زاوست ابزانياوچو وندوچم مالوبت برغت مسبسون بمكتل تاكلاي مينستيرو نو كن ابزانياوچو دمو سيتوچ ناچونا بميدياس كتاتلاچو እኔ በጣም ነው ደስ ያለኝ ምክንያቱ መደበኛ ስራ አላቸው ቅንጅታቸው ተበብራቸው እና ያሳዩትም በጎ ተጽኖና አፈጻጸማቸው ሊመሰገን ይገባል ባይኔ እኔ አንዳንድ ጊዜ ሚዲያ ላይም ካየኋቸው በኋላ አያያዛቸውንም ስመለከት በጣም ደስ ሲልልኝ ቴክስት ምልክላቸዋለሁ በጣም ኮራባቸዋለሁ ብዬ ያመሰግንኩበት ጊዜ ማለ ሴቶችንና ጥሩ ነገር ነው ይሄ እንደ ልምድ ልንመስደው እንችላለን በኮሮና ወቅት የዩዘሮ ማዓዛ መራርን ያየሁት እንግዲህ አንደኛው የፍርድ ቤት ስራ አገልግሎት እንዳይቋረጥ በማድረግ ሲመሩ ነበር ያን ደግሞ ሲያደርጉ እሳቸውን በመሳሊነት ነው የፕሬዝዳንት ጽፈት ቤት በኮሮና ወቅት በአንድም ጊዜ አልተዘጋም ነበር ከመጋቢት ጀምሮ እስከ ሐምሌ መጀመሪያ ድረስ ፍርድ ቤቶች በከፊል ዝግ በነበሩበት ወቅት እንኳን እሳቸው በየቀኑ በስራ ገበታቸው ላይ የሚገኙ ነበሩ በፍርድ ቤት መሪነታቸውን ብቻ ሳይሆን ደግሞ በጠቅላይ ፍርድ ቤት ፕሬዝዳንት በመሆናቸው ምክንያት በሌሎች ተቋማትም ዘንድ ያላቸውን ሚና ሲወጡ ነበር ለምሳሌ ያህል የሕገ መንግስት ትርጉም የተሰጠበትን ግንቦት ላይ የተካሄደውን ጉባኤ ማስተዋወስ ይቻላል ስለዚህ መደበኛ ስራቸውንም ሆነ ከመደበኛ ስራቸው ጋር ተጓዳኝ ሆኑ ሌሎች ስራዎችንም ሲያከናውኑ ነበር እንደዚሁም ደግሞ አመራራቸው ያው እንደምታቆት ኮሮና ድንገት የተከሰተ ነው ስለዚህ በየጊዜው ፍርድ ቤቱ የሚወስዳቸው የሥራ መመሪያዎች እየተሻሻሉ ከወቅቱ ጋር እየተጣጣሙ እንዲሄዱ የሥራ መመሪያ ይሰጡ ነበር ራሳቸው ስብሰባዎችን ያደረጉ የሥራ መመሪያዎች እንዲተላለፉ ያደርጉ ነበር እንዳስፈልጋግነቱ ባለ ጉዳዮች እንዲስተናገዱ ያደርጉ ነበር ምላሽ የሚያስፈልጋቸው ጉዳዮች ሲኖሩም እንደዚሁ በአፋጣኝ እንዲመለስ ያደርጉ ነበር እንግዲህ በወቅቱ ኮቪድ-19 ሀገራችን ገብቷል የሚለው መረጃ እንዳገኘን ቶሎ ማሰብ ጀመርን ምክንያቱም ፍርድ ቤት በጣም በርካታ ሺህ ሰው በግምት ብናግረሽ ፌደራል ፍርድ ቤቶች በቀን 18000 ሰው ይመጣል ስለዚህ ከዚህ አኳያ የተገልጋዩን ጤና የዳኞችን ጤና የሰራተኞቻችንን ጤና እንዳይጋለጥ ምን ማድረግ አለብን በሚለው ላይ ቶሎ ነበር ማሰብ የጀመርነው እና ወደ መጋቢት ወር አካባቢ ግማሽ አካባቢ ፍርድ ቤቶች በከፊል እንዲዘጉ ማኔጅመንቱ ተገናኝቶ ውሳኔ ላይ ደረሰ በከፊልም ሲዘጋ ግን ወሳኝ የሆኑ አንገብጋቢ የሆኑ ጉዳዮች ላይ ፍርድ ቤቱ ግን ስራውን እንዲቀጥል አድርገናል ምክንያቱም ጊዜ የማይሰጡ ፍትህ ጉዳዮች አሉ ለምሳሌ የታሰሩ ሰዎች አሉ ዋስትና የሚፈልጉ በባልና ሚስት ክርክር ውስጥ የቀለብ ጥያቄ ሊኖር ይችላል ሁከት ይወገድልኝ የሚል አስቸኳይ ጉዳይ ይኖራል ወይም ትላልቅ የመንግስት ፕሮጀክቶች ቢቆሙ በርካታ ሺህ ሰዎች የሚጎዱ ይኖራሉ እነሱ አይነት ጉዳዮች እንዳይቆሙ አድርገን የጤና ጥበቃ ሚኒስቴር የሚሰጠውን ጋይድላይን እንዲሁም ደግሞ ባለም አቀፍ ደረጃ የዓለም ጤና ድርጅት ያወጣውን ጋይድላይን አስተርጉመን እሱን ካስተዋወቅን በኋላ ፍርድ ቤቱን ዝግ አድርገን በከፊል ብቻ እንዲሰራ ለማድረግ ችለናል ማለት መረጃውን ይዘን ቶሎ ውሳኔ ላይ ደርሰን ቶሎ እርምጃ ወስደናል ለማለት ፈልጌ ነው ሰጣሪ ጉባኤ ያው ለፌደሬሽን ምክር ቤት እንደ አማካሪ የሚያገለግል በህገ መንግስቱ የተቋቋመ አካል ነው የዛም ጉባኤ ሰብሳቢ እኔ ነኝ እንግዲህ ህገ መንግስት አጣሪ ጉባኤው ጋር በርካታ ሺ ቅሬታዎችና አቤቱታዎች ይመጣሉ ህገ መንግስታዊ መብት ተነክቷል የሚሉ ብዙ ሰዎች ይመጣሉ ያ ማለት ግን ህገ መንግስት ትርጉም የሚፈልጉ ጉዳዮች ናቸው ማለት አይደለም አብዛኛዎቹ ህገ መንግስት ትርጉም የሚፈልጉ ስላልሆኑ የሚዘጉ ናቸው
ግን ደግሞ እንደው አጣሪ ጉባኤውን በስራ ታሪኩ ያጋጠመው ትልቁ ጉዳይ ይሄ በኮቪድ-19 ምክንያት ምርጫ በመተላለፉ የመንግስት ስልጣን ምን መሆን ይገባዋል የሚል ጥያቄ ላይ ትርጉም እንዲሰጥ የህዝብ ተወካዮች ምክር ቤት የላከው ጥያቄ ነበርና እነቱን ለመናገር ጉባኤውም ራሱን የፈተነበት ነው። ያን ትልቅ አግራዊ እንድምታ ያለው ነው። የተለያዩ አካላት የተለያየ አስተያየት ነበራቸው በዛ ጉዳይ ላይ። በተለይ የህግ ባለሙያዎችን እንደዚህ ጉዳይ ያነጋገረ እንደው በታሪካችን ያነጋገረ ጉዳይ አለ ብዬ አላስብም። እሱንም እንግዲህ እንደኔ አስተያየት በጣም ፕሮፌሽናል ሙያዊ በሆነ ሁኔታ ተቀብለን አስተናግደነዋል። እንግዲህ በዚህ ሂደት የተማርናቸው ነገሮች አሉ። ሁለት ነገር ነው። አንዱ እቅድ ማቀድ ያስፈልጋል። ሁሉ ጊዜ እንደሚሉት ምንድነው አንድ ሰዓት ማቀድ የሶስት ሰዓት ስራ ያስቀራል ይባላል። ነገር እንደሚከሰት ስናቅ አስቀድመን አስበን ማቀዳችን አይ ቲንክ የጠቀመ ይመስለኛል። ሁለተኛ ደግሞ ስራም ተሰርቷል ጊዜ አልባከነ። ምክንያቱም የሚንከባለሉ የሚቆዩ መዝገቦች አሉ። ዳኞች ለት ከለት ወደ ችሎት ባይመጡም ወደ ፍርድ ቤት ባይመጡም ከቤታቸው ወደ 7000 መዝገብ አቃለዋል እና ጊዜውን ተጠቅመንበታል። በሁለተኛ ደረጃ አይ ቲንክ ከቴክኖሎጂ ጋር በአዲስ መልክ ደግሞ እንድንተዋወቅ የረዳን ይመስላል። ምክንያቱም ለምሳሌ ጠቅላይ ፍርድ ቤት 5 ዳኞች ናቸው የሚያስችሉት። በሰበር ደረጃ ጠቅላይ ፍርድ ቤት ደግሞ 3 ናቸው። ከፍተኛ ፍርድ ቤትም ከባድ የወንጀል ጉዳዮች ላይ 3 ዳኞች የሚያስችሉበት ሁኔታ አለ። ስለዚህ እነሱ ተቀራርበው ለመወያየት አመቺ ሳይሆን ሲቀር በሪሞት በቪዲዮ ኮል ስራቸውን ለመስራት ችለዋል። ከዚህ ቀደም እንደው የክልል ክርክር ሲኖር ነው እንጂ እዚሁ በዳኞች መካከል እንዲህ አይነት ስርዓት አልተዘረጋም ነበርና እሱ አዲስ ተጨማሪ ክህሎት እና የቴክኖሎጂ አጠቃቀም ላይ ድጋፍ ያደረገልንና አጋጣሚውን የተጠቀምንበት ነው ብዬ ነው የማስበው። መሪ ማለት ቀድሞ የሚገኝ ነው፣ ለሁሉም ነገር ምሳሌ ነው። ስለዚህ ይሄ ኮሮና እንደመጣ ትልቁን እንትን ወስደዋል። ክብርት ማዛ ለምሳሌ ከሌሎች ድርጅቶች ጋር በመጻጻፍ የዚህ የኮሮና መከላከያ ማቴሪያሎች እንዲቀርቡ በማድረግ ቀላል አስተዋጽኦ አላደረጉም። ከዛ በኋላ ይሄ ኮሮና እንትኑን ለመግታት እንዲቻል በእኔ የሚመራ ኮሚቴ አለ። ተጠሪነቱ ለእሳቸውና ለምክትሉ የሆነ ኮሚቴ እና ይሄ ኮሚቴ እዚህ ግቢ ውስጥ አይታችሁት ከሆነ ከመታጠቢያ ጀምሮ ከመፈተሻ ጀምሮ የሆኑ እንትኖችን አድርገናል። እና ይህንን ሀሳብ ስናቀርብ ራሱ በቅድሚያ ነው እንትኑን የወሰዱት እና ሁኔታ መስተካከል እንዳለበት፣ በዚህ ሁኔታ ብንቀጥል ሶሳይቲው ልንታደግ እንደምንችል እና በዚህ ላይ ጥሩ አመለካከትና እንትን አላቸው። አሁንም ቢሆን ከሌላ ድርጅት ጋር በመነጋገር ይህንን የኮቪድ እንትን ለሰራተኛው የሚቀርብበት እንትን በማመቻቸት ሂደት ውስጥ ከፍተኛ ሮል አላቸው እና ይህም የምታዩት ነገር እነሱ ድጋፍ ባይኖርበት ኑሮ እዚህ አይደረስም ነበር። የፍትህን በር ዘግቶ ረጅም ጊዜ መቆየቱ ተገቢ ያለመሆኑን ደግሞ ተገንዝበን ሐምሌ አጋማሽ ላይ ፍርድ ቤቱን ለስራ ከፍተናል። እንግዲህ በዛ ጊዜ ትንሽ ያጋጠመን ምንድን ነው፣ ትንሽ ተይዞ የቆየ ስለሆነ አገልግሎት ፈላጊዎች የመብዛት ሁኔታ አለ። ጋይድላይን አስቀምጠን ነበረ፣ ርቀታችሁን ጠብቁ፣ ማስክ አድርጉ ብለን ብዙ ክትትል ለማድረግ ሞክረናል። ግን ከዛም አልፎ ያው የሰው ብዛት አጋጥሞ እሱን እንደ ቻለንጅ ነው። ከዛ ጋርም ተያይዞ ደግሞ ያው አመቺ የሆነ የስራ ሁኔታ የለም። በየፍርድ ቤቱ የሰው ብዛት አለ፣ ነገር ግን መዋቅራችን በጣም አስቸጋሪ ነው። ምቹ የሆኑ ለአገልግሎት የሚያመቹ የስራ ቦታዎች የሉንም። አሁን ለማሻሻል እየሞከርን ነው፣ ህንፃም እየተከራየን እየገባን ነው። ፍርድ ቤታችን ይሄ ቢሮ አይበቃንም፣ ቢሮ ያስፈልገናል። ስለዚህ ለዚህ ቢሮ ሂደት የተጀመረ ጥረት አለ። ይህንን ያሳኩታል ብዬ ገምታለሁ። በሳቸው ላይ እንትን የሚል ነው። ይሄ ፍርድ ቤት ቦታ አግኝቶ ዘመናዊ ፍርድ ቤት እንዲሰራ እቅድ አለ።
አስተሳሰብ ማለ ሌሎች ያገሮች ፍርድ ቤቶች ከደረሱበት ደረጃ ለማድረስ ዘመናዊ ሆነ ፍርድ ቤት ሊሰራ ይገባል። ይሄን በተመለከተ የተጀመረ ጥረት አለ። ማዓዛ ሸናፊ ለሰባይ መብት መከበር ያላቸው ተቆርቋሪነት በተለይም የሴቶች መብት መከበር ላይ ባላቸው የማይዛነፍ አቋም ዛሬም ይሄንኑ እንደ ሀገር መሰረት ለማስያዝ ገና ከጀማሩ በልጆች ህልውና ላይ ሊሰራበት እንደሚገባ ያምናሉ። ለዚህ ደግሞ ሁሉም ሚና እንዳለው በመግለጽ ጭምር እንግዲህ ያው እንደምታቂ ወድሜ ልከን በዚህ በ ስራተ ጾታ በሴቶች እኩልነት ጉዳይ ነው የሰራሁት። ይሄ በጣም ለልብ ቅርብ የሆነ ጉዳይ ነው እና የጾታ እኩልነት የመብት ጉዳይ ነው። በመጀመሪያ ሴቶች እና ወንዶች በቁጥር 50% ወይንም ደግሞ ምናልባት 51% ሴቶች ሊሆኑ ይችላሉ እንደ ሀገሩ ሁኔታ። ስለዚህ መብት ጉዳይ ነው፣ የተሳትፎ ጉዳይ ይሄ አንዱ ነው። በተለይ ለሴቶች ደግሞ ሁለት ነገሮች በጣም ጠቃሚ ናቸው። አንደኛው በትምህርትም ይሁን በስራ በያዙበት ቦታ ሁሉ ብቁ ሆኖ መገኘት። ሁለተኛው ደግሞ እኔ ማድረግ እችላለሁ፣ ምክንያቱም ከሶሳይቲው ከህብረተሰቡ ከተለያየ አቅጣጫ የሚመጣ መልእክት አለ። ተፈለገም አልተፈለገም ሰዎች አውቀውም ይሁን ወይንም ደግሞ ውስጣቸው ባለው ባህላዊና ማህበራዊ ምክንያት ሴቶች ሁልጊዜ ይሄን ነገር ማድረግ አይችሉም፣ ለዚህ ጉዳይ ብቃት የላቸውም የሚል በቀጥታም ሆነ በተዘዋዋሪ መልእክት ስለሚሰጣቸው ለሴቶች ያንን መቋቋም መቻል አለባቸው። ሴቶች ያንን አይነት መልእክት መቋቋም እኔ እችላለሁ፣ እንደውም ሴት ስለሆን ይሄን ማድረግ እችላለሁ። እውነቴን ነው ደግሞ ይሄን የምለው፣ እንደውም ሴት ስለሆን ይሄን ማድረግ እችላለሁ ብለው በራስ መተማመን ያስፈልጋቸዋል። ለዚህም ደግሞ እንግዲህ በትምህርትም በዚህ በስርዓተ ጾታ በሚደረጉ ፕሮግራሞችም እንዲህ አይነት ስኪል ደግሞ እንዲህ አይነት ክህሎት ሴቶች እንዲጨብጡ ደግሞ ተጨማሪ ስራ መሰራት አለበት። ሴቶች በተለይ ከፍተኛ ኃላፊነት ላይ ሲሆኑ ይህን የማመዛዘኑ ስራ አንዱ ፈታኝ ሁኔታ ነው። እኔ ግን እድለኛ ነኝ እላለሁ፣ ምክንያቱም ባለቤቴ በጣም ይደግፈኛል። ልጆቻችንም ህጻናት ሆነው በጣም በቅርቡ እሱ ዩኒቨርሲቲ አስተማሪ ነው፣ እሱም የራሱ ስራ አለው። ግን ምናልባት እንደኔ ከፍተኛ ግፊት ላይኖርበት ይችላል ስራው። ስለዚህ ልጆቹንም በቅርቡ የሚከታተለው ልጆቹንም ትምህርት ቤት የሚያደርሰው እሱ ነበረ፣ ህጻናት ሆኖ በተለይ እና አንድ ጊዜ ትልቋ ልጄ እዛ ሊሴ ገብታ 3 ዓመቷ ነው እና ያው ልጆች ትምህርት ቤት መጀመሪያ ሲሄዱ አይወዱትም ያል ታለቅሳለች እና ምንድነው ስታለቅስ ዳዲ ዳዲ እያለች ነው የምታለቅሰው ያንችን ልጅ። ሁሉም ህጻናት ማሚ ማሚ እያን ነው የሚያለቅሱት ያንችን ልጅ ዳዲ ዳዲ። እና ያ አንዱ የኔ ድጋፍ ነው ብዬ ነው የማስበው፣ ምክንያቱም በምሰራው ነገር ስለሚያምን ማለት ነው። ባላንስ ለማድረግ እሞክራለሁ። ልጆቼ ላይ አቴንሽን አልሰጥም ማለት አይደለም፣ እሰጣለሁ። በጣም ነው የምሰጠው። የልጆቼን ነገር ለእኔ ከምንም ነገር ቅድሚያ የሚሰጠው ነገር ነው። በሌላ በኩል ደግሞ ይሄ ፐርፌክት እናት ነኝ ብዬ አላስብም፣ ለመሆንም አልሞክርም። ምክንያቱም እኔ ለቤተሰቡ የምሰጠው አገልግሎት እነሱም እንዲያምኑበትም እያደረግኩ ነው ያሳደግኳቸው። በሌላ በኩል ደግሞ ለእነሱም ጥሩ ነው፣ ምክንያቱም እነሱም እኮ በነገ ጠዋት እንደ ሮል ሞዴል እኔን ያዩኛል። እናታቸው ለምሳሌ ገጠር አሶሳ ቀርቼ እዛ ብኖር ለእነሱ የተሻለ ህይወት አልሰጥም። አሁን የተሻለ ህይወት አላቸው። ስለዚህ ከዛም አንጻር ሁለቱን የቤተሰብም የስራዬንም ሁኔታ እያመጣጠንኩ በመሄዴ እነሱም ቅሬታ የላቸውም። እስካሁንም እንግዲህ ጥሩ የተሳካ ነው ለማለት እችላለሁ። አንድ ነገር ግን ማለት የምፈልገው እኛ ልጆቻችንን ስናሳድግ ብዙ ፕሪስክሪፕቲቭ አይደለም፣ እንዲሁን እንዲያርጉ እያልን አይደለም። ሞር ለቀቅ አድርገን ነው ያሳደግናቸው። ግን የሚያዩት ነገር አለ፣ በእኔም በኩል በባለቤቴም በኩል
سنگناییم گلگه بات هستن کارم من این توی یه تن دمن نارگ من این دم میاساس بن نه حساب اچنم میگم ساتینه کالو کزدمو یه میوستوت نگرالن نه اندان دیگه زی بماید بزوت مرتلی جوچو یه میوستوی مثل نیالکم من نگرام بلای اندسو راسون موتیویت ادرگو راسون ملوت، اکبابیون ملوت میچلو، مجموعه براسو امنتی نوراونه. که زانزار، هی من نشاو، استرادگو، یه میدرگو یه سرک فل، لیجوش کناسی ادگو دیفتو میدرگو رایی، نیسادگ من مهندم فرلگو، نرس مهندم فرلگو، از دکتر مهندم فرلگو، پایلوت مهندم میچلو، وینس پلیتکامری مهندم فرلگو، وینس صحافی مهندم فرلگو. نزینه گرو چلو، گنا لجوجو سرگو به لبوناچو یمی ادرونا گرو سناچو. لذینگری تمرت وساینی مسلینی از زور زور تمرت مدبینیا تمرت. ساینس نیست، مربوط چه مسای هن؟ این دیهاینت براس یه متمامن کلو توچن سهلیچ یزون دادگو، به مدرنیات مرتم میتونه نکر گنزابی لینوراچوی کپر کدوم دمونه تنگ کردنو به بیت سب درجه میسرو سراغش بدم تا کامیش ناتو که زاویه دمو یا دمیتاوگاو برکاتا بسیج چوچ کدای سرامی سرود تا قامتارلو راسونه چاله مینیسترال سیتوچ بچاله لبرگت یا توچ میزانه تن مودن ملکاتنو منگسارانو درجی توچارلو نه بن سهولو اما کنی نت ایه کتایی هون سرای فلگال کتایی هون سرای میادو گناکالی جنتا چو سل آمرار سل سیتوچ اگم نرایی دیت مفترندم میچلو سیتوچ آمرواچو است یه مکت تو سرا آن دو تلوگو تگوار نویینو یه ماسو که سیتوچ آمرار آنزار آهنم به مکاکلینیا آمرار درجه یالو سیتوچ کوتر بد آموزشنو بد آتمی کوتاروناچو مالاتی چالل سلزی سولای ورفیت مسیرات آلب بد ویام نالو بوله تندیا درجه رگمو ود آتی هنو پروفشنالس ود فرد بیت اندیمات او اینکاریجی مدرک سراغش مسیرات آلب بچو ویام نالو هی یه ادوکسی سراغ یه اکتیویزم سراغ بدم تکامینو مکنیاتوم من گست لکه پلیسی سراغش لاینو تقریت میارگو نگرگن این نزین یکی اوج یانسو یان کسات کسون ود حزبو یه میامتو یه اکتیویست گروپوچ مدّعه فعلاً باچو. آنها آهنم گن مدّعه فنای بلد اموت آت می‌چالد. علّا باچو. چه گروزرف بزنو. تمرت وساین نگرنو. اقتصاد مساتف وساین نگرنو. نگر کندمو یه آمرار. بوته وچرمو سیتوچ مساتف وساین نگرنو. لمن یه میشه تو اغلقلوت راهی علّا اغلقلوت نو. کزاوچ رمو لیلوچ لمن نساساتی تکمال. اند رول مودی رمو یه اغلقلوت نو. سوای مفتم اندمی پالو یه تهای از زنو ادلا ماندو کالت کپره لیلا ولی ماس پسر از چه کاری نه نگتای تو گلی فلگال براساتشو منو نه سیتوچی لحوناچو لیو اکمان لاتو یا ننسی تو چند دیگونه فرلگارلو هنیم نگر کندمو یا براس متمام کلیل نه یا امک اکم کالت تکمو میفرلگو بات لیدر سوایچلوم یا براس متمام کن کاله ونیه هبرت سبو سایق او وینمیا وک میفتر باچوچ آنا یه بایز بتری امبدد بایز نم می‌اسچگران سعی کنن بگم نه سونلو لاماشنف ایچلالو دکم میندال کودرمو به میسرود سرادمو بلت آمگینی ترل باچو نزینولا تو ملک تو چگدین استرال فلین دستیله